የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስኪጠናቀቅ ድረስ ማህበረሰቡ የጀመረውን ድጋፍ አጠናክሮ ሊያስቀጥል እንደሚገባ የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኦጆሎ ተናገሩ። አሜሪካ ለዩክሬን ተጨማሪ የ2 ቢሊዮን ዶላር ድጋፍ ልታደርግ ነው። ጤና ይስጥልን፣ እንደምን ዋላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስኪጠናቀቅ ድረስ ማህበረሰቡ የጀመረውን ድጋፍ አጠናክሮ ሊያስቀጥል እንደሚገባ የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኦጆሎ ተናገሩ። በጋምቤላ ክልል የታላቁን የኢትዮጵያ ህዳሴ ግድብ ግንባታ 13ኛ ዓመት ምክንያት በማድረግ በተካሄደው የገቢ ማሰባሰቢያ የቦንድ ሽያጭን ጨምሮ ከ1.6 ሚሊዮን ብር በላይ ድጋፍ ተደርጓል። ሚፍታህ አብዱል ቃድር ተጨማሪ አለው። በጋምቤላ ክልል በህብረት ችለናል በሚል መሪ ሀሳብ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረበትን 13ኛ ዓመት ምክንያት በማድረግ የገቢ ማሰባሰቢያ መርሃ ግብር ተካሂዷል። በገቢ ማሰባሰቢያ መርሃ ግብሩ ላይ የተሳተፉ የክልሉ ነዋሪዎች በኢትዮጵያውያን የተባበረ ክንድ ግንባታው በመጠናቀቅ ላይ የሚገኘውን የታላቁን የኢትዮጵያ ህዳሴ ግድብ ከፍጻሜው ለማድረስ የጀመርነው ድጋፍ ይቀጥላል ብለዋል። በህዝባችን ቆራጥነት፣ በህዝባችን አንድነት አሁን ከጨለማ ወጥተን ወደ ብርሃን እየሄድን ነው ያለ ነው። የጀመርነውን ከግብ ለማድረስ የእያንዳንዳችንን ኃላፊነት ይጠይቃል። ከምንጠቀመው ጊዜያዊ ጥቅማችንን አሳልፈን ለታላቁ ህዳሴ ግድባችን ድጋፋችንን ማረጋገጥ ይጠበቅብናል። በጋምቤላ ክልል የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ማስተባበሪያ ጽህፈት ቤት ኃላፊ ኮማንደር ጋትቤል ቦል ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የአንድነት መገለጫና የኩራት ምንጭ መሆኑን ገልጸዋል። የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኦጆሎ ለግድቡ ግንባታ የመሰረተ ድንጋይ ከተጣለበት ጊዜ ጀምሮ የክልሉ ነዋሪዎች ቦንድ በመግዛትና ገንዘብ በመለገስ ድጋፍ ሲያደርጉ መቆየታቸውን ተናግረዋል። እንደ ክልላችን ጋምቤላም የታላቁ ህዳሴ ግድብ ግንባታ ከተጀመረ ጊዜ አንስቶ በቦንድ ግዢ፣ በልዩ ልዩ መዋጮ፣ በህዳሴ ግድብ ዋንጫ አቀባበልና ሽኝትም እንዲሁም በተለያዩ ንቅናቄ መርሃ ግብሮችም የሚጠበቅብንን በማውጣት በኩል ፋይዳ ያለው ድጋፍ ስናደርግ ቆይተናል፣ እያደረግም እንገኛለን። በዚሁ አጋጣሚ መላው የክልላችን ማህበረሰብ ለማስመስገን ፈልጋል። ርዕሰ መስተዳድሩ አክለው እንዳሉት የግድቡ ግንባታ ሲጠናቀቅ ከኢትዮጵያ አልፎ ለጎረቤት ሀገራት የሚተርፍ በመሆኑ ማህበረሰቡ የጀመረውን ድጋፍ ሊያጠናክር ይገባል። ለትውልድ የሚተላለፍ ቅርስ ለመተው እንድንችል መላ ህዝባችን የሚጠበቅበትም የላቀ ተሳትፎ እንድናረግ ንቅናቄን አጠናክረን እንድናስቀጥል ጥሪ አቅርባለሁ። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ በበኩላቸው እንደ ሌሎች ክልሎች ሁሉ የጋምቤላ ክልል ህዝብና መንግስት የግድቡ ግንባታ እውን ሆኖ እንዲታይ በታላቅ ሀገራዊ ኃላፊነት ላበረከቱት አስተዋጽኦ አመስግነዋል። የታላቁ ህዳሴ ግድብ ችቦ ተለኩሶ በክልሉ ለአንድ ወር ያህል ተዘዋውሮ ነበር። በዚህ የህዳሴ ግድብ ችቦ በርካታ ነዋሪዎች ድጋፍ ያደረጉ ሲሆን አርሶ አደሩ ካመረተው ቡናው፣ አርብቶ አደሩ ከሚያረባቸው ሰንጋዎች እንዲሁም ወርቅ ሳይቀር በመስጠት የጋምቤላ ህዝብ ከ20 ሚሊዮን ብር በላይ ድጋፍ በአንድ ወር ውስጥ በማድረግ በግድቡ ላይ ደማቅ አሻራውን አሳርፏል። አሁን ላይ ግንባታው ከ95% በላይ መድረሱ የተገለጸው ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ እስካሁን የኤሌክትሪክ ኃይል ተጠቃሚ ያልሆኑ 65% ለሚሆኑ የአገሪቱ ዜጎች ብርሃን ይዞ ከመምጣቱም በላይ አገሪቱ የተፈጥሮ ሀብቶቿን የመጠቀም ሉዓላዊ መብቷ እንዲረጋገጥ የሚያስችል በመሆኑ ትልቅ ተስፋ ተጥሎበታል። የኢትዮጵያ ቅርስ ባለስልጣን ላለፉት 80 ዓመታት የምርምር ተቋም ባለመኖሩ በዘርፉ ማግኘት የሚገባውን ጠቀሜታ እንዳሳጣው ተገለጸ። የኢትዮጵያ ቅርስ ባለስልጣን አንደኛውን የኢትዮጵያ ዓመታዊ የቅርስ ምርምር ጉባኤና አውደ ርዕይ የኢትዮጵያ ቅርስ ትላንት፣ ዛሬ፣ ነገ በሚል ሀሳብ እያካሄደ ነው። ሜሮ ምትኩ ተጨማሪ አላት።
የኢትዮጵያ ቅርስ ባለስልጣን በአዋጅ ከተሰጡ ስልጣንና ተግባራት መካከል የሀገሪቱን ቅርሶች በአግባቡ እንዲጠኑና የምርምር ስራዎች ተደራሽ እንዲሆኑ ማድረግ ነው። ይሁን እንጂ የባለስልጣን መስሪያ ቤት ከ1936 ዓ.ም ጀምሮ ላለፉት 80 ዓመታት የራሱ የሆነ የምርምር ተቋም ሳይኖረው መቆየቱ በዘርፉ ማግኔት የሚገባውን ጥቅም እንዳያገኝ እንዳደረገው የቅርስ ባለስልጣን ምክትል ዋና ዳይሬክተር ኤልያስ ሽኩር ይገልጻሉ። ኢትዮጵያ እንግዲህ ምድረ ቀደምት ናት ብለን እንላለን። ነዋትም ዓለም የተቀበላት ናት። ስለዚህ ብዙ ግኝቶች ማምጣት እንችል ነበር። ስለዚህ አንዱ የገደበን አብዛኛው የነዚህ የምርምር ስራዎች በውጪ ተመራማሪዎች ስለሚሰሩ ምን ሰራባቸው ኤሪያዎች ውስን አድርጓቸዋል። አሁን ከቅርብ ጊዜ ወዲህ በርካታኛም እያስተማሩ ነው። በሀገር ውስጥም በውጪም እየተማሩ ሲመጡ የምርምር ስራው ስኮፑ እያሰፋ መጥተዋል። ስለዚህ አንዱ የሚያገኘው እኛ ቅርስ መለየት መመዝገብ ብቻ ሳይሆን ዲቴል ጥናትም እናጠናለን ነው ጥናት ስራዎቹን። ስለዚህ አንዱ በውጪ የተለያዩ አካላት ስንሰራው የነበረው የጥናት ስራ በራሳችን አቅም እንተካለን ነው። በዚህ ዓመት አዲስ የምርምር ጉባኤ ማካሄድ መጀመሩ በዓለም አቀፍ ደረጃ ተወዳዳሪ ለመሆን ያግዛል ሲሉ የብሔራዊ የቅርስ አስመላሽ ኮሚቴ አባል አሉላ ፓንክረስት ተናግረዋል። የጥናቱ ዘዴ ስልቶች ምን ይመስላሉ? ውጤቶቹስ ምንድናቸው? ፋይዳው ምንድነው? የሚለውን ነገር በሙሉ ለማስረዳት ይሞክራሉ። ስለዚህ ይሄ እርስ በራሳቸው ወይ እርስ በራሳችን ባለሙያተኞች ብቻ የስብስብ ሳይሆን ህዝብ የሚማርበት ሚዲያዎች እንደናንተ መልእክት የምታስተላልፉበት አጋጣሚ ይሆናል። ከዛ በኋላ ደግሞ በተለይ ከትምህርት ቤቶች ከወጣቱ ክፍል ብዙ ሰዎች እየመጡ ከጎበኙ በዚህ ሳምንት ውስጥ መጥተው ከጎበኙ የቅርስ መጠበቅ አስፈላጊነት ተምረው አምነውበት የራሳቸውን ድርሻ ሊወጡ ይችላሉ ብዬ አስባለሁ። ቅርሶች ለሁሉም ተጠቃሚዎች ተደራሽ እንዲሆኑ ለማድረግ በዘመናዊ ቴክኖሎጂ በመታገዝ የማዘመን ስራ እየተሰራ መሆኑን የቱሪዝም ሚኒስትሩ ዴኤታ ስለሺ ግርማ አስታውቀዋል። ዲጂታል 2025 ራዕይ ጋር ተያይዞ በቱሪዝም ሚኒስቴር ያሉንን ሀብቶች፣ ባህላዊ ቅርሶች፣ ታሪካዊ ቅርሶች በአካል መጥተው የሚያዩ ሰዎች ይጎበኛሉ። በአካል መምጣት ለማይችሉት ደግሞ አሁን ዓለም ትሬንድ እየሄደ ወዳለበት ወደ ዲጂታይዜሽን ስራዎችን መስራት ጀምረናል። በአሁኑ ሰዓት በተለያዩ ቦታዎች በሀገራችን ክፍል የሚገኙ መስህቦች፣ ማኑስክሪፕትስ፣ ጽሁፎችም ጭምር የተለያዩ የባህላዊ እሴቶች በማይክሮፊልሚንግ በቴክኖሎጂ በታገዘ መንገድ ዲጂታይዝ በማድረግ እንዲጎበኙ ከአርካይቪንግ አንጻር ወደፊት እነኚህን ለመቁጠር ለመጠገን ለተለያዩ ዓለም ለሚፈልጋቸው ስራዎችም ለማዋል ጭምር የአርካይቪንግና የዲጂታይዜሽን ስራ አግሬሲቭሊ እየሰራ ነው የምንገኘው። የኢትዮጵያ ቅርስ ባለስልጣን የመጀመሪያውን አመታዊ የቅርስ ምርምር ጉባኤ አካሂዷል። የኢትዮጵያ ፌዴራል ፖሊስ አሰራሩን በቴክኖሎጂ ለማዘመን በትኩረት እየሰራ ነው። የኢትዮጵያ ፌዴራል ፖሊስ ያለውን የቴክኖሎጂ አቅም ለማሳደግና ለተቋሙ ሰራተኞች ግንዛቤ መፍጠር ላይ ያለመ ውይይት እያካሄደ ነው። የኢትዮጵያ ፌዴራል ፖሊስ ጠቅላይ አዛዥ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ፌዴራል ፖሊስ በሰው ኃይልና በሎጂስቲክስ ያለው አቅም ከፍ ማለቱን ተከትሎ በቴክኖሎጂም አቅም ለመፍጠር እየተሰራ መሆኑን በዚህ ወቅት ተናግረዋል። ፌዴራል ፖሊስ አገልግሎቱን ለማዘመን በቴክኖሎጂ የተደገፉ አሰራሮችን ተግባራዊ እያደረገ እንደሚገኝ ኮሚሽነር ጀነራሉ ተናግረዋል። በመድረኩ በቴክኖሎጂ ዘርፍ እውቀት ያላቸው ባለሙያዎች ልምዳቸውን እያካፈሉ እንደሚገኙ የዘገበችው ሪፖርተራችን ሩት ወርቁ ናት። ኢትዮጵያ የራሷ የኮሚኒኬሽን ሳተላይት ባለቤት እንድትሆን የአዋጭነት ጥናቱ ተጠናቆ ለሚመለከተው የመንግስት አካል ለውሳኔ መላኩን የኢትዮጵያ ስፔስ ሳይንስና ጂኦ ስፓሻል ኢንስቲትዩት ገለጸ። የኢትዮጵያ ስፔስ ሳይንስ ጂኦ ስፓሻል ኢንስቲትዩት ምክትል ዳይሬክተር ቤተልሔም ንጉሴ ኢትዮጵያ የራሷ ኮሚኒኬሽን ሳተላይት ስለሌላት በአሁኑ ወቅት ከሉግ ዘንበርግ ኢኤስኢ ኩባንያ ኢትዮሳትን በመጠቀም ላይ ትገኛለች ብሏል። ኢትዮሳት ኢትዮጵያ ለሳተላይት የምታወጣውን ከፍተኛ ወጪ ከመቀነስ፣ የባል ወረራን ከመከላከል እንዲሁም ሀገራዊ ሴትን ከማስጠበቅ አንጻር ጉልህ አስተዋጽኦ እያበረከተ መሆኑን ኃላፊዋ አንስቷል። በኢትዮጵያ ከ2014 ዓ.ም በአዲስ መልክ የተጀመረው የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በቀጣይ ኢትዮጵያ የራሷ የኮሚኒኬሽን ሳተላይት ባለቤት እንድትሆን የአዋጭነት ጥናት ተጠናቆ ለፕላንና ልማት ሚኒስቴር መላኩን ውሳኔ እየተጠበቀ መሆኑም ተገልጿል። ዘገባው
አሉላ የአሉላ ኢታላ ነው። ኢትዮጵያውያን ታዳጊ ህፃናት በአሜሪካ በተካሄደው የዓለም አቀፍ የሮቦ ፌስት ውድድር አሸናፊ ሆኑ። ኢትዮጵያውያኑ 3 የሽልማት ዘርፎችን የግላቸው ማድረግ ችለዋል። ማህሪ ዓለሙ ተጨማሪ ያለው። ኢትዮጵያውያን ታዳጊዎች በዓለም አቀፉ የሮቦ ፌስት ውድድር ላይ ለመሳተፍ ወደ አሜሪካ ቀንተው እንደነበር ይታወሳል። አሜሪካ በሚገኘው የሚችጋን ላውረንስ ቴክኖሎጂ ዩኒቨርሲቲ በተካሄደው በዚህ ውድድር 23 ታዳጊ ኢትዮጵያውያን ሀገራቸውን ወክለው በተለያዩ ዘርፎች መወዳደር ችለዋል። በውድድሩ ኢትዮጵያውያኑ 3 ሽልማቶችን የግላቸው ያደረጉ ሲሆን የመጀመሪያው ከ10 ዓመት በታች በተወዳደሩበት ሮቦ ፓሬድ ውድድር ዘርፍ ነው ለሽልማት የበቁት። በሁለተኛው ደግሞ እንዲሁ በሲኒየር ኤግዚቢሽን እድሜያቸው ከ14 እስከ 16 ዓመት የሆኑት ስፔሻል አዋርድ ሽልማት ማግኘት ይችላሉ። በጁኒየር ኤግዚቢሽን ዘርፉ የተወዳደሩትም የሶስተኛ ደረጃን በመያዝ አጠናቀዋል። በአጠቃላይ በዚሁ ውድድር እንዲሁ ከአንድ እስከ ሶስተኛ ለወጡ ተወዳዳሪዎች የሜዳሊያ ሽልማት ተበርክቶላቸዋል። ተወዳዳሪዎቹ በአዲስ አበባ ከተማ አስተዳደር ድጋፍ በአብርሆት ላይብረሪ ከአቡጊዳ የሮቦቲክስ ቴክኖሎጂ ማዕከል ጋር በመተባበር ኢትዮጵያውያን ተማሪዎች በዓለም አቀፍ መድረኮች ለመወዳደር በተደረገ ስምምነት መሰረት የተካሄደ ስለመሆኑም ነው የተገለጸው። የሮቦፌስት ውድድር በፍሎረንስ ቴክኖሎጂ ዩኒቨርሲቲ በአሜሪካ ሚችጋን ክፍለ ግዛት ውስጥ የሚሰጥ ዓለም አቀፍ ውድድር ሲሆን ዋና ዓላማውም ሳይንስና ቴክኖሎጂን በዘርፉ ህልም ያላቸውን ታዳጊዎች ከፍ ወዳለ ደረጃ ለማሸጋገር እንደሚያስችልም ተገልጿል። ውድድሩ ከግንቦት 2 እስከ ግንቦት 5 2016 ዓ.ም ምረት ተካሂዷል። በዛሬው ሳምንቱን በታሪክ ጥንቅራችን በ1991 ዓ.ም ምረት ህይወታቸው ያለፈውን ፕሮፌሰር አስራት ወልደየስን እንዘክራለን። ፕሮፌሰር አስራት ወልደየስ ጥቁር አንበሳ ሆስፒታል ሲቋቋም የቴክኒክ ኮሚቴ በመሆን የጎላ አበርክቶ ነበራቸው። መቅደላዊት ደረጀ ተጨማሪ አላት። ከ25 ዓመት በፊት በዚህ ሳምንት በ1991 ዓመተ ምህረት አንጋፋው የቀዶ ጥገና ሐኪምና ፖለቲከኛ ፕሮፌሰር አስራት ወልደየስ በተወለዱ በ71 ዓመታቸው ህይወታቸው አለፈ። ፕሮፌሰር አስራት ወልደየስ በ1920 ዓመተ ምህረት ሰኔ 12 ይችን ምድር ተቀላቀሉ። እናታቸው ወይዘሮ በሰልፍ ይዋሉ ጽጌ፣ አባታቸው ደግሞ አቶ ወልደየስ አልታዬ ይባላሉ። በአዲስ አበባ ከተማ የተወለዱት ፕሮፌሰር አስራት በእናትና አባታቸው ፍቺ ምክንያት ከእናታቸው ጋር ወደ ድሬዳዋ ቀኑ። ድሬዳዋ በነበሩበት ወቅትም ጣሊያን ኢትዮጵያን ተወራለች። ይህን አንቀበልም ባሉት ሁለቱ ወጣቶች ሞገስ አስገዶምና አብርሃም ደቦጭ ግራዚያኒ ላይ የተደረገውን የግድያ ሙከራ ለመበቀል ግራዚያኒ ለሶስት ቀናት በወሰደው ጭፍጨፋ ላይ የፕሮፌሰር አስራት አባት ተገደሉ። እናታቸው ወይዘሮ በሰልፍ ይዋሉ ጽጌም ብዙም ሳይቆዩ በህመም ምክንያት ህይወታቸው አለፈ። ፕሮፌሰር አስራትም በዛው በድሬዳዋ ከአያታቸው ጋር ኑሮ ጀመሩ። ወደ ቄስ ትምህርት ቤትም ገብተው መማር ጀመሩ። ከቄስ ትምህርት ቤቱ ጎን ለጎን በፈረንሳይ ሚስዮን ገብተው ቀለም መቁጠርም ጀመሩ። የእናታቸው አባት አርበኛ ቀኛዝማች ጽጌ ወረደ ወርቅ ጣሊያን አስሯቸው ወደ ሀገራቸው ከተመለሱ በኋላ ኢትዮጵያም ከወረራ ነጻ ስትወጣ ፕሮፌሰር አስራት ከአያታቸው ጋር አዲስ አበባ መጥተው በ1934 ዓመተ ምህረት ተፈሪ መኮንን ትምህርት ቤት ገቡ። በወቅቱ የአንደኛ ደረጃ ትምህርታቸውን ካጠናቀቁ ወጣቶች መካከል ወደ ውጪ ልኮ ማስተማር ተጀምሮ ነበርና ፕሮፌሰር አስራትም የትምህርት እድል አግኝተው በወቅቱ ግብጽ ወደሚገኘው የእንግሊዞች ቪክቶሪያ ኮሌጅ ተላኩ። በኋላም በስኮላርሺፕ ለከፍተኛ ትምህርት ወደ እንግሊዝ ሀገር ኤደንብራ ዩኒቨርሲቲ አቀኑ። በወቅቱ ህግ እንዲያጠኑ ከትምህርት ሚኒስቴር ቢነገራቸውም አሻፈረኝ ብለው ወደ ህክምና ኮሌጅ ተቀላቀሉ። ትምህርታቸውን ሲጨርሱም ፈጥነው ወደ ሀገራቸው ተመለሱ። በልዕልት ፀሐይ ሆስፒታል ለአምስት ዓመት ካገለገሉ በኋላ ለተጨማሪ ትምህርት ወደ እንግሊዝ ሀገር አቀኑ። የቀዶ ህክምና ትምህርት ካጠኑ በኋላ የመጀመሪያው ኢትዮጵያዊ ሐኪም ሆኑ። እሳቸው እስኪተኩ ድረስ የሀገራችን የህክምና ዘርፍ በነጮች የተያዘ እንደነበር መረጃዎች ያሳያሉ። ፕሮፌሰር አስራት ወልደየስ ከጓደኞቻቸው ጋር በመሆን የህክምና ማሰልጠኛ እንዲከፈት በመወትወታቸው ምክንያት የጥቁር አንበሳ ሆስፒታልን እውን አደረጉ። የጥቁር አንበሳ ሆስፒታል ሲቋቋም የቴክኒክ ኮሚቴውን የመሩት ፕሮፌሰር አስራት ነበሩ። ኢህአዴግ በ1985 ዓ ም ከአዲስ አበባ ዩኒቨርሲቲ ካባረራቸው 42 ምሁራን አንዱ የነበሩት ፕሮፌሰር አስራት ወልደየስ እስከተባረሩበት ጊዜ ድረስ ሀገራቸውን በትግ
በትጋት ያገለገሉ የሀገር ባለውለታም ናቸው። በሽግግር ላይ የነበረው የወቅቱ መንግስት በህዝባዊ መድረክ ላይ ባደረጉት ንግግር ምክንያት አድርጎ ከሰሳቸው። ከዛ በኋላም በአመት ውስጥ ለበርካታ ጊዜያት እየታሰሩ በዋስ ሲፈቱ ቆዩና በ1986 ዓመተ ምህረት ሰኔ 20 በአንድ ክስ 2 አመት ተፈረደባቸው። ቀጥሎም በ1987 ዓመተ ምህረት በሌላ ክስ 3 አመት ተፈረደባቸው። የእስር አያያዛቸው የከፋ በመሆኑ ፕሮፌሰር አስራት ወልደየስ የልብ ህመማቸው ተባብሶ የስኳር መጠናቸውም ጨምሮ ለከፋ የጤና ችግር ተጋለጡ። በብርቱ ትግል ወደ ውጪ ሄደው እንዲታከሙ ተፈቀደና አውሮፕላን ውስጥ በሐኪሞች እየታገዙ ወደ ለንደን ሆስፒታል በረሩ። በኋላም አሜሪካ በሚገኝ አንድ ሆስፒታል ውስጥ ህክምና ላይ ያሉ ሞትን ድል ሲያደርጉ የኖሩት ሐኪም በዚህ ሳምንት በ1991 ዓመተ ምህረት ህይወታቸው አለፈ። ፕሮፌሰር አስራት ወልደየስ በተለያዩ ጊዜያት በሙያቸው የኢትዮጵያ የክብር ኮከብ የፈረሰኛ ደረጃ፣ የዳግማዊ ምኒልክ ኒሻን የፈረሰኛ ደረጃ፣ የአብዮታዊ ዘመቻ አርማ፣ ዓለም አቀፍ የወርቅ ሜርኩሪ እንዲሁም የቀይ ባህር ኒሻን ሽልማቶችን ተቀብለዋል። ወደ